ከልጅነቴ ልጀምርላችሁ እስኪ። እኔ ለእናትና ለአባቴ ሁለተኛ ልጅ ነኝ። ጎረቤት የምኞት ደግሞ ለቤተሰቡ አንድ ልጅ ነበር። እኔና ምኞት ከአራት ዓመታችን ጀምሮ አብረን ያደግነው። ምኞቴ ለኔ ቀንቀን የረፍት ጊዜ ነው። ብርሃንን የማጣጥምበት ጊዜ የለኝም። ለሊቱ ደግሞ እንደምታውቁት ድግድግ ጨለማ ነው። ከጨለማ ወደ ላቀ ጨለማ ነው የኔ ኑሮ። ብርሃን ብርቅ እየሆነብኝ ነው። ፀሐይ ቶሎ ነው የምትጠልቅብኝ። ከተገናኘን ራስ ቆይተናል። ቀኑን ሙሉ ከተጋደምኩበት አልጋ ሳልነሳ የመከራው ምሽት ይመጣል። ታዲያ ከአመሻሹ ጀምሮ ስታጠብ ስኳጓል ስለባብስ ቆይና ሰራተኛው ቤቱ ገብቶ ዘልዛላው በሚወጣበት ሰዓት እኔም ወጣለሁ። ከዛም ወደ መሸታ ቤት። ጭፈራ ቤቶቹ በጠቋራ መብራቶች አንድዜ ብልጭ አንድዜ ደሞ ድርግም ይያሉ የዝሙት ድግሱን ታምብሩ በሚበጥስ ሞንታርቦ ዘፈን አድምቀውታል። እኛም ታርዶ ተቀምሞ የቀረበ ልስልስጋችንን ለታዳሚ ቋደሰው ዘንድ አቅርበናል። የታዳሚው አማርጦ ተመጋቢ ጉዳይ አጃይብ ነው። አዲስ የተቀጠረው አስደንጋሪ ዲጄ በአንዱ አገላ ነጋዴ ፍቅር ክንፍ ብሎ ልክ እኩለ ሌሊት ላይ አንዱ ወገቧን ይዞ አንገቷ ስር ገብቶ እያስደነሳ ሲያይ የለቀቀውን ሙዚቃ ጥርቅም አድርጎ ይዘጋውና ያረጋኸኝ ወራሽን ለምክር የሆና ዘንድ በእድሜሽ አትቀልጂ፣ ፈልጊ ራስሽን፣ አትጫወቺበት መልካም ሴትነትሽን የሚለውን ሙዚቃ ይበረግደዋል። እሷ ወይ ፍንክች፣ ደንበኛዋ ላይ ነው ትኩረቷ። እኔን ግን ያመኛል፣ ያበሳጨኛል። እድሜ ትዝ ይለኛል፣ እቀናለሁ። ምን ነው እኔን በወደድከኝና ቤት ተቀመጪ ወይ ከሰፈር ሳትወጪ ድንች ቸርችሪ ሌላውን እኔ ሸፍናለሁ ብሎ አፍቅሬ አርግዤ ወልጄ አሳድጌ መከበርን ባየው እያልኩ አስባለሁ። ስለ መከበር ሳስብ ግርም ይለኛል። የሰው ልጅ ለመከበር ሰው ሆኖ መፈጠሩ ብቻ በቂው ነበር። አለመታደሉንና ምድር ለአንዳንድ ልጆቿ ክፉ ትሆናለች። በስራችን እናቃለን፣ ባለባበሳችን እናቃለን፣ ገንዘብ በማጣታችን እናቃለን። የሀሳብ ክሬዲቱ ሙሉ በሙሉ ለእነዚህ ነገሮች ተላልፎ መሰጠቱ ጉዳይ ግርም ይለኛል። ልክ ከሌሊቱ 6 ሰዓት ሲሆን በአንዱ ሴሰኛ አቅፍ ውስጥ ሆኜ እየተወዛወዝኩ በሀሳብ ሰረገላ የማልሄድበት ቦታ የለም። አንዳንዴ ሌሊቷ ፈላስፋ እላለሁ ራሴን። አቅፎ የሚተሻሸኝን ሰው አንድ አፍታ ተመለከትኩት። በጆሮዬ ስር ጠጋ እያለ የለቀኩትን ዊግ ወደ ኋላ ገፈፍ አድርጎ ፈገጋቲም እንዴው ቢት የምን ድብርት ነው አለኝ። አየሁት ከግር እስከ ራሱ ተመለከትኩት። ብዙ ጊዜ ለደንበኞቼ ትኩረት አልሰጥም። ምንም አይነት ሰው ቢሆኑ ጉዳይ አይደለም። ድሮስ በምን መስፈርት ጉዳይ ይሆናሉ? እነሱ እንጂ እኔ መምረጥ መብት የለኝ። ለምን አያቸው? ማማረጥ ለኔ ያልተፈቀደ ነገር። አሁንም ስለ ክብር ሳስብ ለያዘኝ ሰው ያለኝን ንቀት አስተዋልኩ። እሱ እኔን ካስቀመጠበት ቦታ ብዙም አይርቅም። ብንከባበር እንዋደድ እንጋባ ነበር አሰብኩ። ልክ እንደ አንድ ቁጥር የቁጥሯን ታሪክ ላጫውታችሁ። 9 ቁጥር ነበረች። ዝቅ ብላ ወደ ታች ተመለከተች። 8ን አየቻት። ታናሿን ከማክበር ይልቅ መታቻት። 8ም ተናደደች። 9ን ስለማትችላት ወደ 7 ተመለከተች። 7ን መታቻት። 7ም አቅሟን ስለምታውቅ 6ን፣ 6ም 5ን፣ 5ም 4ን፣ 4ም 3ን፣ 3ም 2ን እያለ ቀጠለ። 2ም 1ን መታቻት። 1 ግን ታናሽና ትሁት ናት። የበታቿን አከበረች። 0ን አልመታቻትም፣ አቀፈቻት እንጂ። ሲተቃቀፉ 10ን ሰሩ። ከአማጽያኑ ሁላ በላይ ተቀመጡ። በቃ መከባበር ትልቅ ያረገን ነበር። ከጨለማው ዓለም ያወጣን ነበር። እጁ ወገቤን አጥብቆ ይዞታል። እኔም አካሌ እንደለመደ ሁሉ በደመ ነፍስ ውረገረጋለሁ። በወገቤ ዞሮ የመጣውን የወጣቱን ጣቶች ደባበስኳቸው። ከዛም በውስጤ እንዲያልኩኝ አንድ ሰው ተመልከተኝ፣ በውስጥ አትርገመኝ። ፊቴን በጥፊ ምታው፣ እስኪ ጨልምብኝ፣ ምታኝ፣ ድገመኝ፣ ከዛም ውሰደኝ። ይህንን በእያንዳንዷ ምሽት አስባት ነበረ። ብዙ ምሽቶች እንደዚህ ያለፉ። ከልጅነቴ ልጀምርላችሁ እስኪ። እኔ ለእናትና ለአባቴ ሁለተኛ ልጅ ነኝ። ጎረቤት የምኞት ደግሞ ለቤተሰቡ አንድ ልጅ ነበር። እኔና ምኞት ከአራት ዓመታችን ጀምሮ አብረን ያደግ ነው። እስከ 11 ዓመታችን አንዴ እርስ በእርስ እንጣላለን፣ አንዴ ለሁለት ሆነን የሰፈር ልጅ እንመታለን። እርጋታችን፣ ብሶታችን፣ ምኞታችን፣ ንዴታችን፣ ለቅሷችን፣ ወሬያችን፣ ምርጫችን ሳይቀር ሁሉም አንድ ነበር። የሆነ ነፍስ ያስተሳሰረው ጓደኝነት ነበረን። በዛን ጊዜ ታላቅ ወንድሜ በ5 ዓመት ይበልጠን ነበር። እንደ መመኪያ መከታ ነው የምናየው። የ7
የሰፈር ልጆችን የምናስፈራራ ወንድሜ ነበር። ምኞት ጨለማ ይፈራል። ማታ ማታ አግሩ እንዲታጠብ እናቱ ውሃ ታሞቅና በረንዳ ቁጭ ብለክ ታጠብ ትለዋለች። የኛና የነሱ ቤት ጎን ለጎን ሆኖ በወዳደቀ እንጨት አጥር የተከፈለ ነው። ከቤታችን በረንዳ ጎን ደግሞ ትልቅ የካዝሚር ዛፍ አለ። ምኞት አንድሚፈራው ከካዝሚሩ ዛፍ ጀርባ ሰይጣን ወይም ሰው ተደብቆ ያየኛል ብሎ ነው። ሁለት ቀን ሰይጣን የካዝሚሩ ዛፍ ሆኖ እንዳየው ነግሮኛል። ታዲያ የሰይጣኑን መልክ ንገረኝ ስለው ባለ ሰባት ቀንድ ጥፍራም ጥቁር ረጅም እንደሆነ ነገረኝ። ሁለተኛው ቀን ግን እንዳናገረውና አንድን ሰው ለሰባት ጊዜ ደጋግሞ ካየ ግንባሩ እንደ ጃርት አይነት እሾክ እንደሚያበቅልና እሱ ደግሞ አምስት ቀን እንደቀረው ነገረኝ። እኔ ነበርኩኝ ፎጣ እየለበስኩ የካዝሚሩ ዛፍ ስር የምቆመው። በማግስቱም እንደለመድኩት የእናቴን ጥቁር ፎጣ ለብሼ ልክ ምኞት እግሩን በሚታጠብበት ሰዓት የካዝሚር ዛፉ ጋር ጠጋ አልኩ። ሁለተኛ እግሬን ላነሳ ስል ግን ምኞት ያጠመደው ገመድ ጠለፈኝ። ለካ ስለዛ ቀን ወጥመድ አዘጋጅቶ ነበር። ዋይ ብዬ ከነ ክንብንቤ ዘፍ ስል ምኞት ከመቅስፈት ዝናዬ ዝናዬ እያለ ወደ ቤት ዘሎ ገባ። ወይዘሮ ዝናሽ የምኞት እናት ናት። ልጄ ልጄ አፈር በበላው ምንድን ነው እያለች ሮጣ ወጣች። ዝኔ ጋንቹር ነው ጋንቹር ነው እያለ ጩኸቱን አቀለጠው። የምን አባ ጋንጩር ነው አንተ? በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ እያለች ወደ እኔ ቀረበች። እኔም ገና ከወደኩበት ሳልነሳ በትልቁ ጥቁር ፎጣ እንደተንከባለልኩ ደረሰችብኝ። እንዴ ሰላሜ፣ ምን ነው ምን ሆንሽ? እያለች ስታነሳኝ ምኞት በሩ ስር ተወሽቆ እየሰማ ነበር። እኔ መሆኔን ሲያከተወሸቀበት ቀስ ዝናሽም ጸጉሬ ላይ ያለውን አቧራ ረገፍ ረገፍ እያደረገች በይኔ ግቢ ብላ ፎጣውን አራግፋ ወደ ቤት አስገባችኝ። ምኞት አላናግራለኝ። ቤታቸው ጥግ ከተቀመጠው ሳጥን ላይ ተቀመጥኩ። ምኞትም እንደ ነገሩ ውሃውን እግሩ ላይ አፈሳሰሰና መጣ። ከኔ ራቅ ብሎ በቆዳ የተሰራ ኩርሲ ላይ ተቀመጠ። ቀና ብሎ አላየኝም። እኔ ያን ያህል ጥፋት ያጠፋው አልመሰለኝም ነበር። ምኞት ራት ከኔ ጋር መብላት እንደማይፈልግ ሲናገር ግን ደነገጥኩ። ፍርሃት ሰውነቴን ወረረው። ለቀልድ ለጨዋታ ነበር እኔ እንደዚያ ያደረግኩት። ካለፈ በኋላ ሳስበው ምኞት ያኮረፈኝ ውሸቱ አሳቆት እንደሆነ ገብቶኛል። ከኔ ጋር ማውራት አቆመ። ጥሎኝ ትምህርት ቤት መሄድ ጀመረ። ወንድ ጓደኞች አፈራ። ከጥቂት ሳምንታት በኋላ እኔ ድንገት ተነስቼ በእኛ አጥር መሽሎኪያ በኩል ወደነ ምኞት ግቢ ገባውና ተጣራው። ዝናሽ ወጣች። ምኞትን ፈልጌ ነው አልኳት። ዝናሽም ምኞትን ስትጠራው ድምፁን ዝግ አድርጎ በመስኮት በኩል እያጠናው ነው አለ። እንዴ ና አናግራት እንጂ ሰላሜ እኮ ናት። ምኞት ምን ነካክ አለችው። እየተጎተተ ወጣ። ምን ፈለግሽ አለኝ። ምን አድርጌክ ነው ያኮረፍከኝ? ፊቱን ወደ ጎን ዞር አድርጎ የጨለማ ሰይጣን ጋንጩር አለኝ። ማን ነው አንተ አልኩት። አንቺ ምን ልታመጪ ነው? ሰይጣን ነሽ ጋንጩር ነሽ። አንተ ታገኛታለህ። አንተ ቦቅቧቃ ውሸታም፣ ቀደዳህን የምረሳልክ እንዳይመስልክ። በዚህ መሀል ዝናሽ ሰምታን እየሮጠች መጣች። እኔም ከካዝሚሩ ዛፍ ላይ የወደቀ ጥሬ ካዝሚር አንስቼ ወረወርኩና ጆሮውን መታሁት። ከዛም ወደ መሽሎኪያ የሮጥኩ አንድ ግሬን አስገብቼ ወደ ግቢያችን ተስፈን ጥሬ ገባሁ። ሁለተኛውን ስስመው ቀሚሴን ያዘብኝና ተቀደደ። ያናደደኝ እሱ ብቻ ነበር። ከሳምንት በኋላ ግቢያችን በስርዓት ታጠረ። በረዥም ቀርከሃ አጥር ታጠረ። እኔም ከብዙ ሴቶች ጋር ጓደኛ ሆንኩ። ምኞት ፈሪና ጎበዝ ተማሪ ነበር። እኔ ደግሞ ደፋር ተደባዳቢና ሰነፍ ነበርኩ። ምኞት ከኔ የባህሪ ውርስ ወጥቶ ወደ ትክክለኛ ተፈጥሯዊ ባህሪው መሄድ ሲጀምር እያየሁት ነበረ ለውጡ። ልብሱ መቆሸሽ አቆመ። ቁማር መድቦ ኳስ መጫወት አቆመ። እኔ ግን ያው የተንጨባረረ ጸጉርና የእጄ ክርን ጋር የተተለተለ ሹራ መልበሴን አላቆምኩም።